ሰላም ሰላም፣ የተከበራችሁ የተወደዳችሁ ውድ የቻናል ቤተሰቦች እንዴት ናችሁ? በሰላም ሁሉ መልካም ነው። እግዚአብሔር ይመስገን፣ በሰላም ሁሉ መልካም ነው። እንግዲህ ከዚህ በፊት በተጠየቃችሁ መሰረት ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ይዤላችሁ መጥቼ አዲስ ነገር ምንድን ነው? የአማርኛ ፊደላትን እንግሊዝኛ መጽሐፍ። አማርኛ መጽሐፍ ስንፈልግ እንግሊዝኛ ፊደላትን በመጠቀም አማርኛውን መጽሐፍ ማለት ነው። ይህንን ደግሞ የብዙዎቻችሁ ችግር ነበረ። ብዙዎቻችሁ በአማርኛ ጻፍልኝ፣ ቴክስት እንኳን ጽፍላችሁ በአማርኛ ጻፍልኝ የምትሉ ልጆች ነበራችሁ፣ በጣም በብዛት ማለት ነው። ስለዚህ እሱንም ለመቅረፍ ነው ከዚህ በኋላ እንግሊዝኛ አማርኛውን በእንግሊዝኛ መጽሐፍ እንችላለን ማለት ነው። ስለዚህ እንደ ባለፈው እንግዲህ እንደነገርኳችሁ ከዚህ በፊት የአማርኛ ፊደላት 33 ናቸው። 33ቱንም በእንግሊዝኛ ፊደል ደግሞ መጻፍ እንችላለን ማለት ነው። ስለዚህ ዛሬ የተወሰኑትን ቪዲዮ ሰራለሁ። ልክ እንደ አማርኛ ላይ እንደሰራሁት የቀሩትን ደግሞ በሚቀጥለው ቪዲዮ አድርጌ 33ቱንም አሳያችኋለሁ ማለት ነው። ዛሬ እንግዲህ የመጀመሪያ ቪዲዮ የሚጀምረው በሱ ነው ማለት ነው። የመጀመሪያው እንደምታስታውሱት እንግዲህ የመጀመሪያ የአማርኛ ፊደል አሊታው ሃኑስ። ስለዚህ አ ማለት ይህን ይመስላል። ኡ ደግሞ ይህን ይመስላል። ኡ ኢ አ ኤ እ ኦ ሰፋ ሰፋ አደረኩኝ። ቅርታ ምክንያቱም እዛ ጋር እንዳይቀጥብኝ እዚጋ የትንሽ አሳንሽ ጣፋል። ሀሌታ ውሃ ማለት ይህ ነው። ሁ ይና ይህ ነው። አ ይህ ነው። ኤ ነው። እ ነው። ኦ ይህን ይመስላል ነው። ኦ ይህን ይመስላል። አሁንም ሰፋ ብሏል ግን ምስኪ። ስለዚህ አሁን ደግሞ እንግሊዝኛውን ስንጽፍ ሀ ማለት ኤች ኤ ነው ይሆናል። ኤች ኤ ይሆናል። ኤች ኤ ይሆናል። ኡ ደግሞ ኤች ዩ ይሆናል። ኢ ኤች አይ ይሆናል። ኤች አይ ይሆናል። ኤች አይ ይሆናል። አ ደግሞ ኤች ኤ ይሆናል። ኤ ኤች ኢ ይሆናል። ኤች ብቻ ነው ይሆናል። ኦ ደግሞ ኤች ኦ ይሆናል ማለት ነው። ኤች ኦ ይሆናል ማለት ነው። እዚህ ኤች ኦ ይሆናል ማለት ነው። ኦኬ፣ እዚህ ትንሽ አይታየም። ኤች አይ እዚህ ኤች ዩ ኤች ኤ እዚህ ሀሌታው ሀና ሀ የአራተኛው ሀ ተመሳሳይ እንትን ያላቸው ማለት ነው። እንደዚህ ይሆናል ማለት ነው። ስለዚህ ቀጣዩ ደግሞ ምንድን ነው? ለ ነው። ለ ሉ ሊ ላ ል ል ሎ ሎ። ኦኬ፣ ይህን ደግሞ በእንግሊዝኛ ስንጽፍ ያው ከላይ እንደምትመለከቱት ከዚህ ጋር እነዚህ ኤ ያላቸው ሀ ቤቶች ብቻ ናቸው ማለት ነው። ለደግሞ አሁን ምንድን ነው የሚሆነው? ለ ሉ ሊ ላ
ሌይ ሌ ል አሁን ምንም እንትን አንልም ማለት ነው። ል ብቻውን ነች የምትሆነው ማለት ነው። ደግሞ ኤል ኦ ይሆናል ማለት ነው። ሎ ኤል ኦ ይሆናል ማለት ነው። ከዛ ቀጥሎ ደግሞ ያለው ፊደል ምንድን ነው? ሀመር ውሃ ነው። ተመሳሳይ ነው ከመጀመሪያው ጋር ሀመር ውሃ ነው። ኡ ኢ ሃ ኤ እ ኦ እዚህ ይህ ምንድን ነው? እንደ መጀመሪያው ነው። ኤች ኤ አ ማለት ነው። ኤች ኡ ኤች ኤች ዩ ኡ ኤች ዩ ኢ ኤች አይ አይ ደግሞ ኤች ኤ ኤ ኤች ኢ እ ኤች ብቻ ይሆናል። ኦ ደግሞ ኤች ኦ ይሆናል ማለት ነው። ኦ ይሆናል። ኦኬ፣ ቀጥሎ ያለው ፊደል ደግሞ መ ነው። መ ሚ ሚ ማ ሚ ሞ ይህ ነው። ለዚህ የመ ኤም ይሆናል። ሙ ኤም ይሆናል። ሚ ኤም አይ ይሆናል። ማ ኤም ኤ ይሆናል። ሜይ ኤም ኢ ይሆናል። ም ኤም ብቻ ይሆናል። ሞ ደግሞ ኤም ኦ ይሆናል ማለት ኤም ኦ ኤም ኦ ይሆናል ማለት ነው። ኦኬ፣ ቀጥሎ ደግሞ ያለው ሰ ነው። ፊደሉ ሰ ነው ያለው። ቀጥሎ ያለው ፊደል ንጉሱ ሰ ይባላል። ይህ ነው ሰ ሱ ሲ ሳ ሴ ስ ሶ ይሆናል። ስለዚህ ሰ ማለት ኤስ ይሆናል። ኤስ ዩ ኤስ አይ ኤስ ኤ ኤስ ኢ ኤስ ብቻ እና ኤስ ኦ ሶ ማለት ኤስ ኦ ኤስ ኦ ይሆናል ማለት ነው። ኤስ ኦ ይሆናል። ከሰ ቀጥሎ ደግሞ ረ ነው ያለው ፊደል። እዚህ ረ ሩ ሪ ራ ሬ ር ሮ። ይህን ስንሻህ ደግሞ ምን እናደርጋለን? እዚህ ጋ ረ ነው ይሄ። ለዚህ ረ ማለት አር ኢ ይሆናል። አር ኢ ሩ አር ዩ ሪ አር አይ ራ አር ኤ አር ኤ ሬ አር ኢ ር አር ብቻ ይሆናል። ሮ አር ኦ ይሆናል ማለት አር ኦ ይሆናል ማለት ነው። አር ኦ ይሆናል።
ار او ይሆናል ማለት ነው ኦኬ እሺ ቀጥለ ያለ ፍደር እና ሰረሰ ሰ እንደውም የሚባለው ይሄ ሰዓቱ ሰ ሰዓቱ ሰ ሰዓቱ ሰ ማለት ይሄ ሰ ሱ ሲ ሳ ሴ ስ ሱ ይህ ነው። ስለዚህ እነዚህም ተመሳሳይ ነው። ከመጀመሪያው ሰ ከንጉሱ ሰ ጋር ተመሳሳይ ኤስ ኤስ ኢ ኤስ ዩ ኤስ አይ ኤስ ኤ ኤስ ኢ ኤስ ብቻ ኤስ ኦ ኤስ ኦ ይሆናል ማለት ነው። ኤስ ኦ ይሆናል። ጥረት ጥረት ያደረኩት ለመለየት ነው፣ ለማሳየት ነው። ይሄ ከዚህ ጋር ለማለት ነው እንጂ ሌላ ነገር ሌላ ግንኙነት የለም። ኦኬ ኦኬ ቀጥሎ ያለው ደግሞ ሰረሰ ሸ ሸ ሸ ነው። ሸ የሰ ቅርጽውን ኖሮት ከላይ ብቻ እንትን አለ መስመር ነገር አለ። ሸ ሹ ሺ ሻ ሺ ሹ ሹ ይሄ ይሆናል። ተየር ብዬ አስባለሁ። እንግዲህ እናንተ ስታዩት ቪዲዮን በምታዩበት ጊዜ ዙም አድርጋችሁ ማየት ትችላላችሁ ማለት ነው። እኔ በወርዱ ስለሆነች ቦርዳ ማለት ነው። እዚህ ሸ ማለት ደግሞ ሸ ትንሽ ከሌሎቹ ይለያል። በሌላ ቀለም ብስብ እሱ ጥሩ ነው እያስባለሁ። ሸ ማለት ኤስ ኤች ኢ ኤስ ኤች ዩ ኤስ ኤች አይ ኤስ ኤች ኤ ኤስ ኤች ኤስ ኤች ብቻ ይሆናል። ኤስ ኤች ብቻ ይሆናል። ከዛ መጨረሻው ኤስ ኤች ኦ ይሆናል ማለት ነው። ኤስ ኤች ኦ ኤስ ኤች ኦ ይሆናል። ታያችኋል ብዬ አስባለሁ ማለት ነው። እንግዲህ ያው እንደነገርኳችሁ ቦርዱን ማርከሩን በደንብ ደመቅ ስለማያደርግ ነው። ታያችኋል ብዬ አስባለሁ። እናንተ ዙም አድርጋችሁ ማየት ስታዩት ዙም አድርጋችሁ ማየት ነው። እዚህ ዛሬ ስንት ፊደላት እንጽፈናል ማለት ነው? 1 2 3 5 6 7 8 ስምንት ፊደላት እንጽፈናል። በሚቀጥለው እንደዚሁ እንግዲህ እስከ 33 ድረስ እሰጣችኋለሁ ማለት ነው፣ እለቅላችኋለሁ በቪዲዮ። እናንተ ግን እንግዲህ በያላችሁበት ቦታ በምታነቡበት በምታዩበት ሰዓት ደብተርና እስክሪብቶ ይዛችሁ እንግዲህ እየገለበጣችሁ እየተለማመዳችሁ መሆን አለበት። ካለበለዚያ ምንም ዋጋ የለውም ማለት ነው። ስለዚህ የእናንተ ብርታት ሲኖር ነው እንግዲህ ለውጥ የሚመጣው እና ከእናንተ ነው የሚጀምረው እና ይህንን ያህል ከሞከርኩም ደግሞ እናንተ ደግሞ ከዚህ በላይ ደግሞ መሞከር አለባችሁ። ምክንያቱም የችግሩ ባለቤት እናንተ ስለሆናችሁ ማለት ነው። ስለዚህ ይህንን ለመክራችሁ መፈልገው ስላዳመጣችሁን ስለተከታተላችሁ አመሰግናለሁ። ቪዲዮውን ላይክ ሼር ማድረጋችሁን እንዳትረሱ፣ ብዙዎች ጋር እንዲደርስ አድርጉ። ያው እንደምታውቁት እንግዲህ ይህ ትምህርት ነው። የትምህርት ነገር ደግሞ ብዙ ሰው አይፈልግም። ግማሾቹም ስላልተማሩ ሊሆን ይችላል፣ ግማሾቹም ደግሞ መማር አይፈልግም። ለምን? በትምህርት ተምሬ የተማሩት የሚደረሱ ብሎ ስለሚያስቡ ማለት ነው። ሁሉም ተምረው በየቤታቸው ቁጭ ብሏል እና ያንን እየተመለከቱ እንግዲህ ብዙ ተመልካች የለኝም እና ተመልካች እንዳገኝ ላይክ ሼር ማድረጋችሁን እንዳትረሱ። ስለአዳመጣችሁን አመሰግናለሁ።
በሚቀጥለው ደግሞ የቀሩትን ፊደላቶችን ይዤላችሁ እመጣለሁ ማለት ነው። እንግሊዝኛም ይቀጥላል። ፊደሉን ካወቃችሁ በኋላ ደግሞ ወደ ወርድ እንሄዳለን። ወርድ አጻጻፍ እንጀምራለን ማለት ነው። ስለዚህ በሚቀጥሉት እንግዲህ ከዚህ ቀጥሎ ሱንቅን ከጨረስኩኝ ደግሞ አማርኛን በዛው ይቀጥላል ማለት ነው። የጀመርኩትን ስቴፕ ከስቴፕ እየሰራው እሄዳለን ማለት ነው። ሂሳቡም ይቀጥላል። ስለዚህ አመሰግናለሁ። ቴንክ ዩ።